መቼስ አሁን ያለንበት ክፍለ ዘመን የቴክኖሎጂ ክፍለ ዘመን ነው። ይህ ማለት ካሜራዎች በስፋት በየቦታው እንጠቀማለን ማለት ነው። እኛ ሀገርም በብዛት ያልተለመደ ቢሆንም በውጮቹ ግን ድብቅ ካሜራዎች በቤታቸው ላይ ያደርጋሉ። በዚህ ቪዲዮ በድብቅ ካሜራ የተቀረጹ አስደንጋጭ ክስተቶችን እንመለከታለን። ቪዲዮም እንደሚያስደንቃችሁ ስለማልጠራጠር ላይክ በማድረግ ጀምሩት። በቪዲዮ መጨረሻ ማስገራሚ ታሪክ ስለምነግራችሁ እስከ መጨረሻው ድረስ አብራችሁን ቆዩ። ከየት እንደመጣ ያልታወቀው መንፈስ። በቪዲዮ ላይ የምትመለከቷት ሴት ከባድ ቀን አሳልፋ ወደ ቤቷ ገብታ ሰውነቷን በእንቅልፍ እያሳረፈች ነበር። ነገር ግን እንቅልፏን ተኝታ ብዙም ሳትቆይ የመኝታ ቤቷ በር ማንም ሳይነካው መከፈት ይጀምራል። ልጅቷ እንደምትለውም ከሆነ የመኝታ ክፍሏ መስኮት ዝግ እንደነበርና ቤት ውስጥም ብቻዋ እንደነበረች ተናግራለች። ከኩሽና የማጠፋው መንፈስ። ቫላንተን ውስጥ የሚኖረው ጆይ ካሚንግስ ማድ ቤት ውስጥ ያስቀመጠው ምግብ እየጠፋበት ስለተቸገረ ችግሩን ለመፍታት በማሰብ የደህንነት ካሜራ ይገጥማል። ከካሜራው ያገኘው ምስል ግን አስደንጋጭ ነበር። የደህንነት ካሜራው ላይ እንደታየው አንዲት ሴት በድንገት ኩሽና ውስጥ ትገኛለች። ከዛም በኋላ ከፍሪጅ ውስጥ ምግብ አውጥታ ስትወስድ፣ የማድ ቤቱ ሲንክ ላይ ደግሞ ስትሸና ይመለከታል። ከዚህ በተጨማሪም ምግቡን አውጥታ ከበላች በኋላ ስትዘዋወርና ቲቪ ከፍታ ራሷን ስታዝናና ከቆየች በኋላ ጆይ ምግብ ለመውሰድ ሲመጣ ስትደበቅና ስትጠፋ ካሜራው ተመልክቷል። እሱ ገብቶ ከወጣ በኋላም ተመልሳ መታ ምግቦችን በላልታ ተመልሳ ስትጠፋ ካሜራው በዝርዝር አስመልክቷል። ልጆችን ያስፈራረው መንፈስ። ሁለት ልጆችና እናታቸው እራት እየበሉ ሳለ ታላቅየው እህት በዛኛው ክፍል የሆነ ነገር እያየው ነው እያለች ለእናቷ እያለቀሰች ትናገራለች። እናትየውም በተረጋጋ መንፈስ ልጅየዋን ለምንድን ነው የፈራሽው ብላ ትጠይቃታለች። ነገር ግን ምንም መልስ ልታገኝ አልቻለችም። ታናሽየው እህትም ወደኋላ ትመለከታለች። ነገር ግን ምንም ልታይ አልቻለችም። ከዛም ታላቅ እህቷን ባዶ ነገር ያስፈራኛል ትያለሽ እንዴ እያለች ትስቅባት ጀመር። Fish died. What? Is that eating? Look at me. ነገር ግን ታናሽየው እህትን በድጋሚ ወደ ኋላ ዙራ ስትመለከት እሷን በድንጋጤ ታላቅ እህቷ ያየችው ይታያታል። የእሷም ሁኔታ በግልጽ የድንጋጤ ነበር። እናንተስ ልጆቹ ያዩት ነገር ምን ይመስላችኋል? በር ላይ የሚመጣው መንፈስ። በዚህ ክስተት ደግሞ ማርክ የተባለ በሶሻል ሚዲያዎች ላይ ታዋቂ የሆነ ሰው ቤቱ በር ላይ አንድ የማያውቀው ሰው በተደጋጋሚ እንደሚመጣ ይናገራል። በዚህም ማርክ ስልኩን ቤቱ ከሚገኘው የደህንነት ካሜራው ጋር ያገናኝና ማንኛውም ሰው ወደ ቤቱ በር ላይ ሲመጣ የማሳወቂያ መልእክት እንዲደርሰው ያደርጋል። ታዲያም በሶስት ቀን ልዩነት 8 ጊዜ የማያውቀው ሰው በሩ ላይ እንደቆመ ማሳወቂያ የደረሰው ሲሆን ከምሽቱ 4 ሰዓት እስከ 11 ሰዓት ባለው ጊዜ ብቻ ተደጋግሞ እንደሚከሰትም ተናግሯል። ምናልባትም ውሻ ወይም አንድ ሊያታልሎ የፈለገ ሰው ሊኖር እንደሚችል ቢገምትም፣ ነገር ግን በካሜራው ባስቀረው ምስል ይህን በሬ ላይ ይመጣል ያለውን ግለሰብ ማንነት ሲመለከት ለማመን የሚከብድና አስደንጋጭ እንደሆነ ደርሶበታል። ማርክ በማህበራዊ ሚዲያው ላይ እንዳጋረው ምስል ከሆነ ጥቁር አይኖችና አረንጓዴ ፊት ያለው አስፈሪ ሰው የሚመስል ነገር ለሊት 6 ሰዓት ገደማ አካባቢ በየደቂቃዎች ልዩነት ተመላልሶ ቤቱ በር ላይ እንደሚታይና ለሰዓታት ደግሞ ይጠፋና ተመልሶ እንደሚመጣ መረዳቱን አስታውቆ ይፋ አድርጓል። የዚህን ያልታወቀ አካል ምንነት ለማጣራት ብዙ የተሞከረ ቢሆንም እስካሁን ድረስ ግን እንቆቅልሽ እንደሆነ ቀርቷል። ምንነቱ ያልታወቀው ጥቁር ነገር። አንድ በሳውዲ አረቢያ ውስጥ የሚኖር የኮሌጅ ተማሪ ከምሽቱ 8 ሰዓት አካባቢ እንቅልፍ አልይዝም ሲለው አየር ልቀበል በማለት ወደ ውጭ መውጣት ይጀምራል። በመሃል ላይ አንድ የፈረሰ ህንፃ ይመለከተና በድፍረት ይገባል። ህንፃ ውስጥ ሲገባም ምንነቱ ያልታወቀና ለሰው ልጅ ገጽታ ቀረቤታ ያለው አስፈሪ ነገር በካሜራው ሊያስቀር ችሏል።
بكاميرا يتايو إليان بزيها قات أميدمو عندو تقات بسفر وقرابيا بقرو يتقوازا يالا يمي كتلو نقرن دال لي سموال بزيهم زوريون سيقان إليان ويميلي لالم فطوري مسالة نقر لملكة جلوان بقزيون فطرون بكاميرا وقرجو ياسكر رسيهون بزوه جنم ياسدنقت أن ياسكر ما قات أميم نبر عصفر فطرو جنيا يزواشا يدمو بدو باميركوها چيلي بميقنج اكاوست يالا واشا سيهون لغو بنيتو دا كاوابي باك انو ساووشغن لأي تيالا نگر لغنج بچلوان توريستو جوك ارسون داس قروت اندام تملكتو تك اندي اللو لسو لجاكو اميك ارب فطور كواشاو سرهونو سي ملكتا چو يايو سيهون كذابو هالان ببوتاو يهيدو ليلوش توريستو ج اند زينت فطورو چند تملكتو تناغروان بالك فيل چنك اللاتو منفس بنيورك مينورو آداميليس كولت تشاس راسوات جمرو بتيوتر غزو لاي بتارغا غامي ببيتو اسدنگاج نگرو چيگت اموت اندامي گنيو سفوال قدم مسيل بهلمو يموت منفسياس فرار رو يا يندن برنا عند كسو لچنك اللات كرس بهجيكو تأهل كرس يالو تاداگي لج منفس سياس فرار رو اندن بر بتارغا غامي سفوال قدهو ناسا سابي ميادرگو لرجم گزيز اللاك امونو سيهون آدام قدمو تاداگيون بهلمو سيايو بهلگو راسكي با كل دنگاي تنترسو تاك امتون دن በራስተውሷል ታዳጊው ከተቀመጠበት ተነስቶ ወደተኛበት አልጋ ባስፈሪ ድምጽ እየጮኸ ሲጠጋው እንዳየ የሚናገረው አዳም የታዳጊው ምስል በመሳልም በትዊተር ገጹ ላይ አሳይቶ ነበር አዳም በዚህ አስፈሪ መደጋገም ምክንያትም አዲስ አፓርትመንት ቀይሮ የገባ ሲሆን ለአንድ ሰሞነል ሙንዳቆምለትም ይናገራል ከዚያም በኋላ ግን ቤት ውስጥ ያያዛቸው ድመቶች አዲስ እና ያልተለመደ ጸባይ ያሳዩት የመጡ ሲሆን ለአራት ለሊቶችም ልክ ሰው ከቤት ውጭ በኩል እንደቆማ አድርገው መቁነጥ ታቾን ይመለከታል በአንድ ለሊት አዳም ወደ ውጭ ሲመለከት አንድ እንግዳ ነገር ሲንቀሳቀስ ያያል ድመቶቹ እንደተለመደው ሰው ከውጭ እንዳለ በማየት ይቆነጠነጡ አዳም ወዲያውኑ ፎቶ ማንሳት ይጀምራል ባነሳው ምስል ላይ አንድ ምንነቱ በውል የማይታወቅ ቅርጽ ያለው ነገር ቤቱ በር ላይ ያገኘ ሲሆን የበለጠ ለማጣራትም ቤቱ መግቢያ ላይ የሚፈጠሩ ድምጾች የሚለይ ቴክኖሎጂ በመጠቀም የሚመጣ ነገር ካለ መጠባበቅ ይጀምራል በዚህም ያልተለመደ ኤሌክትሪኮችና ፈጠን ያለ ድምጽ እንደ ለሚረዳል አዳም ግን በዚህ ብቻ አላበቃም በአንድ ወቅት ቤቱ ሲንቀጠቀጥ ይመለከታል ፍራቱ ከልክ ስላለፈም ከአፓርትመንቱ ራቅ ብሎ በቤት ውስጥ ያለውን እንቅስቃሴ የሚከታተልበት መንገድ አመቻቸ ቤት ውስጥ ካለው የካሜራ ቅጅም ድመቶቹ በቤት ውስጥ አንድ የሚንቀሳቀስ ነገር እንዳለ ያህል ሲፈልጉ የታየ ሲሆን በኋላም አንድ የቪዲዮ ቅጅ ላይ አንድ የማያውቀው ባርኔጣ ማግኘት እንደቻለም ተናግሯል በዚሁ ቪዲዮ እንዲሁ የቤት ቃዎቹ ሲወድቁና ሲንቀሳቀሱ ማየት እንደቻለ የመጅጉኑ እንዳስደነገጠው ይናገራል በሌላ ለሊትም ባስፈሪው ኔታ አንድ ግለሰብ ተገልጦ ፎቶ ሲያነሳው በህልሙ ይመለከታል ነቅቶ የደነት ካሜራውን ሲያገላብጠውም በግማሽ የተከፈለ ጭንቅላት ያለውና ቀድሞ በህልሙ ሲያዩ የነበረውን ፍጡር ምስል ከካሜራው ላይ ያገኛል ሌሎቹም የፍጡሩ አስፈሪ ምስሎችን በቤት ውስጥ እንዳለና በተለይም ያልገው ትራስጌ ላይ ቆሞ ያለውን ፎቶ ያገኘው ሲሆን የመጨረሻውና እጅግ አስፈሪው ምስል ግን የፍጡሩ ከፊል ጭንቅላት ላይ ያለውን ጸጉር ብቻ የሚታይበት በቅርብ የተነሳው ፎቶ እንደሆነ ይናገራል እናስ ቤተሰቦች ቪዲዮ እንዴት አያችሁት አስተያየታችሁን ኮሜንት ላይ አስቀምጡልኝ ከዚህ በተጨማሪም ላይክ አንሷል ካላችሁ ላይክ አርጉት ዮርዲ ነበርኩ ሰናይ ጊዜ